በጌታ የተወደዳችሁ ወገኖች ባለፈው መጽሐፈ መክብብን ማጥናት ጀምረን ነበረ መጽሐፈ መክብብ የዳዊት የንጉስ ዳዊት ልጅ ሰለሞን የጻፈው መጽሐፍ እንደሆነ የህይወት ፍልስፍና ተብሎ ሊገለጽ የሚችል መጽሐፍ እንደሆነ አይተን ነበረ ሰለሞን መጀመሪያ መጽሐፉን ሲከፍት ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል በሚል እንደሚጀምር አይተን ነበረ ከንቱ የሚለው ቃል ማይረባ ማይጠቅም ማለት ሳይሆን ሀላፊ ጊዜያዊ ጸንቶ የማይቆይ ማለት እንደሆነ አይተን ነበር እና ሰለሞን በህይወቱ መጨረሻ አካባቢ የጻፈው መጽሐፍ እንደሆነ በህይወቱ መጨረሻ አካባቢ ሆኖ ወደኋላ ሲያይ ያለፈበትን ህይወቱን ጉዞውን ሁሉ ሲያይ ሲገመግም ምን አይነት ህይወት እንዳሳለፈ የተናገረበት ለሚቀጥለው ትውልድም ያስተማረበት መጽሐፍ እንደሆነ አይተን ነበረ እና በዚህ መጽሐፍ ውስጥ የመጀመሪያ ብለን ባለፈው ያየነው ሀሳብ ሰለሞን የሚናገረው በዚህ ምድር ትርጉም ያለው እና እርካታን ሊሰጥ የሚችል ህይወት መኖር የምንችለው አንደኛ ከምድራዊ ነገሮች አላፊ ጠፊ በሆኑ ነገሮች ከነርሱ እርካታን ትርጉምን የህይወትን ትርጉም ባለመፈለግ ነው የሚል ሀሳብ አይተን ነበረ ሰለሞን ሲዘረዝራቸው እውቀትና ጥበብ ይላል ምድራዊ እውቀት ምድራዊ ጥበብ የነበረው ሰው እንደነበር አይተናል ግን ይህን ሁሉ እውቀትና ጥበብ ፈልጌ አግኝቼ ተምሬ ተመራምሬ ጨረስኩኝ ነገር ግን ሳየው መጨረሻ ላይ ከንቱ ነፋስን እንደመከተል ሆነብኝ ጠቢቡም ሰነፉም እኩል ይሞታሉ እና ምድራዊ እውቀትና ጥበብን በመሰብሰብ ብቻ ሰው ለህይወቱ እርካታና ትርጉም እንደማያገኝ ተናግሮ ነበረ ከዛ ደግሞ ሌሎች ነገሮችንም ሰለሞን ሲናገር እናያለን በምዕራፍ ሁለት ላይ ደስታ ፕሌር መዝናናት ሙዚቀኞች የሚያዝናኑ ሰዎች ነበሩት ወይን ጠጅ እንደፈለገ የሚፈልገውን ይጠጣ ነበር በጣም የሚያምር መናፈሻ ስፍራ በቤቱ ነበረው የሚያምር ቤት ነበረው እነዚህ ነገሮች ሁሉ አድርጎ በቃ ልደሰት ብሎ አስቦ ነበረ የሚደሰት መስሎት ነበረ ነገር ግን ይህን ሁሉ ከለፋው በኋላ ሳየው ከንቱ ነፋስን እንደመከተል ሆነብኝ በዚህ ለህይወቴ ትርጉም ላገኝ አልቻልኩም እንዳለ አይተን ነበረ ብዙ ሀብትና አከማችቼ ነበር ይላል በጣም ብዙ በልጥጎ ነበረ በሱ ዘመን ከነበሩ ሰዎች ሁሉ ይልቅ ባለጠጋ ነበር ያን ሁሉ ከሰበሰብኩ በኋላ ግን ሳየው ከዛም ቢሆን ለሕይወቴ እርካታና ትርጉም አላገኘሁም ብሎ ሲዘረዘር አይተናል ስለዚህ ትርጉም ያለው እርካታ የሚሰጥን ህይወት በዚህ ምድር ለመኖር ከፈለግን የመጀመሪያው ነገር ትክክለኛ ካልሆኑ ነገሮች የህይወትን ትርጉምና እርካታ መፈለግ እንደሌለብን ነበር ያየ ነው ምድራዊ ሀብት እውቀት የተለያዩ ሰዎች ዛሬ ያዝናኑናል ያስደስቱናል ብሎ የሚፈልጓቸውን ነገሮች የህይወት ዋና ግብ አርጎ መከተል ለህይወት እርካታና ትርጉም የሚሰጥ እንዳልሆነ ከመጀመሪያው ክፍል አይተን ነበረ ባለፈው ስናጠቃልል ያልነው እሺ ትምህርትም እውቀትም ገንዘብም ቤትም ንብረትም እነዚህ ነገሮች ሁሉ የሰውን ህይወት ሙሉ የማያደረጉ ከሆነ ሁሉን ርግፍ አድርገን እንተወይ እነዚህ ነገሮች መፈለግ የማይረባ የማይጠቅም ነው ወይ ምንድን ነው ሰለሞን እያለ ያለው ብለን እንድንጠይቅ እንደሚያረገን አይተን ነበረ ያ ወደ ሁለተኛው ሐሳብ ይወስደናል መጽሐፈ መክበብ የሚያስተምረን ሁለተኛው ነገር ለህይወታችን ትርጉምና እርካታ ማግኘት ከፈለግን በእጃችን ያለውን የተሰጠንን ነገር ሁሉ ከእግዚአብሔር የተሰጠን ስጦታ አድርገን ስንቀበለው ስጦታውን በምድር ያለውን ሳይሆን ሰጪውን እግዚአብሔርን ስናስብ ከሱ የተቀበልናቸው ስጦታዎች እንደሆኑ በእጃችን ያሉት ስናስብ ከእግዚአብሔር የመጣ እንደሆነ ስናስብ ህይወታችን እርካታና ትርጉም እንደሚኖረው አይተን ነበረ ይህንን በተለያዩ ቦታዎች ላይ መጻፈ መክበብን ስናነብ ይነግረናል ለምሳሌ ምዕራፍ 2 ከቁጥር 24 እስከ 26 አብዛኛው በአዲሱ መደበኛ ትርጉም ነው ማነበው ለሰው ከመብላትና ከመጠጣት በስራውም ከመርካት ሌላ የሚሻለው ነገር የለውም ይህም ደግሞ ከእግዚአብሔር እጅ እንደሚሰጥ አየሁ ከእርሱ ዘንድ ካልሆነ ማ መብላትና መደሰት ይችላል እግዚአብሔር ደስ ለሚያሰኘው ሰው ጥበብንና እውቀትን ደስታን ይሰጠዋል ለኃጢአተኛ ግን እግዚአብሔርን ደስ ለሚያሰኘው ይተውለት ዘንድ ሀብትን የመሰብሰብና የማከናወን ተግባር ይሰጠዋል ይህም ከንቱ ነፋስን እንደ መከተን ነው ይላል ሰለሞን በዚህ ክፍል የሚለው ሰው መብላቱ መጠጣቱ በስራው መርካቱ ይሄ በጣም ጥሩ ነገር ነው ይላል ይህ ደግሞ ከእግዚአብሔር እጅ እንደሚሰጥ አየሁ ይላል እግዚአብሔር ነው በስራችሁ እርካታ ሊሰጥ የሚችለው በመብላት በመጠጣት መደሰት የሚቻለው እግዚአብሔር እንደሰጠን ስናስብ ነው ካልሆነ ግን ሰው መብላትና መጠጣት በሚያገኘው ነገር መደሰት ፈጽሞ አይችልም የሚሰጠው ደስታን የሚሰጠው እርካታን የሚሰጠው ረፍትን የሚሰጠው እግዚአብሔር ብቻ ነው ብሎ ይናገራል እግዚአብሔርን ደስ ለሚያሰኘው ሰው እግዚአብሔር ጥበብን ይሰጣል እውቀትን ይሰጣል ባለው ነገር እንዲደሰት ያደረገዋል ይላል ኃጢአተኛ ለሆነ ግን እግዚአብሔርን ለማይፈልግ ግን ለእግዚአብሔር ህይወቱን ላልሰጠ ግን በምድራዊ ቁሳቁስ በማባረር ብቻ ህይወቱ ለተሞላው ሰው ግን የበለጠ እንዲሰራ ጉልበት ልፋት ይሰጠዋል ይደክማል እንዲደክም ያረገዋል ሰብስቦ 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 ሲጨርስ ለሌላ እግዚአብሔር ለሚያስደስት ሰው ለሌላ ሰው ትቶት እንዲሄድ ያደረገዋል ልፋት ብቻ እንዲሆን ህይወቱ ያደርጋል ይህ ከንቱ ነፋስን እንደመከተል ነው ብሎ ይናገራል ስለዚህ በዚህ መጽሐፍ የምንማረው ይሄ ሁለተኛው ሀሳብ ምንድን ነው በምድራዊ ቁሳቁስ ነገር ሕይወታችን እርካታና ትርጉም እንደማያገኝ በአንደኛው ሀሳብ አይተናል ሁለተኛው ደግሞ ህይወትን እንደ እግዚአብሔር ስጦታ ስንቀበላት ከእግዚአብሔር እንደተሰጠ ስጦታ አርገን ህይወትን ስንቀበል እግዚአብሔር ባለን ነገር እንድንደሰት እንድንረካ ትርጉም ያለው ህይወት እንድንኖር ያረገናል የሚል ሀሳብ እናገኛለን እንደገና ምራፍ 3 ከቁጥር 12 እስከ 13 እንደዚህ ይላል ለሰዎች በህይወት እያሉ ደስ ከመሰኘትና መልካም ነገርን ከማድረግ የተሻለ ነገር እንደሌለ አወቅኩ ሰው ሁሉ ይበላና ይጠጣ ዘንድ በሚደክምበትም ሁሉ እርካታን ያገኝ ዘንድ ይህ የእግዚአብሔር ችሮታ ነው የእግዚአብሔር ስጦታ ነው ሰው በህይወት እያለ ደስ መሰኘቱ መልካም ነገር ከማድረግ የተሻለ ነገር የለም ጥሩ ነገር እየሰራ እየደከመ መኖር ይችላል ሰው በዚህ ሁሉ ግን እርካታና ደስታ የሚገኘው ከእግዚአብሔር ከሰጪው ቸር ከሆነው አምላክ ነው ብሎ ይናገራል እንደገና ምራፍ አምስት ከቁጥር 18 እስከ 20 እንደዚህ ይላል የሰው እጣው ይህ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱና መጠጣቱ መልካምና ተገቢ መሆኑን ተገነዘብኩ እግዚአብሔር ለሰው ባለጠግነትና ሀብት መስጠቱ እንዲደሰትበትም ማስቻሉ እጣውም እንዲቀበልና በስራውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው እግዚአብሔር የልብ ደስታ ስለሚሰጠው በሕይወቱ ዘመን ያሉት ቀናት እምብዛም አያስባቸውም ብሎ ይናገራል የሰው ጣውዩ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱ መጠጣቱ ተገቢ ነው ይህንንም ደግሞ የሚገኘው ከእግዚአብሔር እጅ ነው ብሎ ሲናገር እናያለን ስለዚህ ሰለሞን የሚለው እርካታ የህይወት ትርጉም በምድራዊ በቁሳቁስ ነገር አይገኝም መስራት መትጋት ጥሩ ነው ግን የመልካም ሁሉ ነገሮች ምንጭ እግዚአብሔር እንደሆነ በማሰብ ባለን ነገር ሁሉ እንደ እግዚአብሔር ፈቃድ በመኖር ስንሰራም ስንሰበስብም ስናገኝም እንደ ፈቃዱ ከሰበሰብን እግዚአብሔር ባለን ነገር እንድንረካ ባለን ነገር እንድንደሰት ያደርገናል ስለዚህ የደስታና የእርካታ የህይወት ትርጉም ምንጭ ቁሳቁስ ሳይሆን ሰጪው እግዚአብሔር ነው አይናችንን ከምድራዊ ነገር ላይ አንስተን እግዚአብሔር ላይ እንድናደርግ የዚህ መጽሐፍ ሁለተኛው ትምህርት ነው እግዚአብሔር በሰጠን ነገሮች ደስተኛ እንድንሆን ያስፈልጋል ትዳር ካለን ባል ሚስት እግዚአብሔር ነው እነዚህን ሰዎች የሰጠን ስለ እነሱ ጌታ ልናመሰግን ያስፈልጋል የእግዚአብሔር ስጦታ አርገን ልንቀበላቸው ይገባል ልጆች ከተሰጠን የእግዚአብሔር ስጦታዎች ናቸው ልጆች በልጆቻችን ጌታ ልናመሰግን ይገባል ሀብት ከተሰጠን ጤና ካለን ስራ ካለን ንብረት ካለን የእግዚአብሔር ቸርነት ነው እግዚአብሔርን የሰጠኝ ብለን በሰጠን ነገር ደግሞ እሱን ለማክበር ስንዘጋጅ ህይወት ትርጉም ይኖረዋል ባለን ነገር ደስተኞች መሆን እንጀምራለን ባርኮታችንም መቁጠር እንጀምራለን ልባችን በደስታ በሐሴት ይሞላል እግዚአብሔር ግን ከስዕሉ ከወጣ ሁሉ ነገር በራሳችን ጥረት እንዳገኘ ነው እየተስገበገበን የምንሰበስብ አይነት ሰዎች ከሆንን ግን ውስጣችን እርካታ ውስጣችን ረፍት አይኖረውም ሰለሞን እንዲህ ይላል እግዚአብሔር ስራህን ተቀብሎታልና ሂድ እንጀራህን በደስታ ብላ የወይን ጠጅንም በተላ ጠጣ ሁልጊዜ ልብስ ነጭ ይሁን ቅባት ከራስ አይታጣ በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ድል ፈንታ ነውና ከንቱ በሆነ በህይወት ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ ከምትወዳት ሚስት ጋር ደስ ይበልህ ይላል እግዚአብሔር በሰጠን ትዳር እግዚአብሔር በሰጠን ልጆች እግዚአብሔር ባደረገልን ነገር እግዚአብሔር ነው የሰጠኝ ብለን እሱን ስናመሰግን ልባችን ያረፈ እርካታ ያገኘን እንሆናለን ትርጉምና እርካታ ያለው ህይወት እንዴት መኖር እንችላለን ለሚለው የመጀመሪያው ያየነው ሀሳብ ለህይወታችን ትርጉምና እርካታ ከምድራዊ ህይወት ከምድራዊ ነገር ባለመፈለግ ነው ምክንያቱም ትክክለኛ ካልሆነ ቦታ እየፈለግን ለህይወት ትርጉምና እርካታ ማግኘት አንችልም ምድራዊ ነገሮች የሰውን ህይወት ሊያረኩ ትርጉም ሊሰጡ አይችሉም ነው ሁለተኛ ያለን ነገር ሁሉ በእጃችን ያለ ሁሉ ሰርተን ያገኘ ነውም ቢሆን ሁሉም የእግዚአብሔር ስጦታ እንደሆነ ስንረዳ ስጦታው ላይ ሳይሆን ሰጪ ላይናችንና ትኩረታችን ስናደረግ ያን ጊዜ ህይወት ትርጉም ያለውና እርካታ የምትሰጥ ትሆናለች በዚህ ዘመን ኢቨን በክርስቲያኖችም አካባቢ በጣም ወደ ቤተ ክርስቲያንም ወደ ተለያየ ፕሮግራምም የሚኬደው እንዲሆንልሃል እንዲሳካልሃል እንዲባል የሚፈልግ ህዝብ የበዛበት ዘመን ነው እግዚአብሔርን ከመፈለግ ይልቅ ቁሳቁስ የመፈለግ ሀብት የመፈለግ ስኬት የመፈለግ ነገር ያለበት ነው እግዚአብሔርም ጋር እንኳን ስንሄድ የምንፈልገው ቁሳቁሱን እንጂ እግዚአብሔርን ፈልገን አይደለም እዚህ ጋር ጠቢቡ ሰለሞን የሚያስተምረን እርካታም ረፍትም የሚኖረው ከእግዚአብሔር ጋር ባለን ግንኙነት ሰጪ እሱ መሆኑን ከመገንዘብ የሚመጣ ነው ሁሉን ነገር ሰብስበን ብንይዝ እንኳን ሁሉ ነገር የእኛ ቢሆንም እንኳን ሰው አለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንደሚል መጽሐፍ ቅዱስ ምድራዊ ነገር ለሰው ህይወትና እርካታ ሊሰጥ አይችልም ነው ሶስተኛ ህይወታችን ትርጉምና እርካታ ያለው እንዲሆን ማድረግ ያለብን ነገር በህይወታችን ላይ በሚሆነው ነገር ሁሉ እግዚአብሔር ሉዓላዊ እንደሆነ የሁሉ ገዢ ተቆጣጣሪ እርሱ እንደሆነ በመገንዘብ ነው በህይወታችን በሚፈራረቁ ነገሮች ሁሉ እግዚአብሔር እርሱ ሉዓላዊ እርሱ ሁሉን ገዢ እንደሆነ በመገንዘብ ነው ትርጉምና እርካታ ያለው ህይወት የምንኖረው ይህንን ምዕራፍ ሶስት ከቁጥር አንድ ጀምሮ ባለው ክፍል እንመልከት ከአዲሱ መደበኛ ትርጉም እንደዚህ ይላል ለሁሉ ነገር ጊዜ አለው ከሰማይ በታች ለሚከናወን ለማንኛውም ነገር ወቅት አለው ለመወለድ ጊዜ አለው ለመሞት ጊዜ አለው ለመትከል ጊዜ አለው ለመልቀል ጊዜ አለው ለመግደል ጊዜ አለው ለማዳንም ጊዜ አለው ለማፍረስ ጊዜ አለው ለመገንባትም ጊዜ አለው ለማልቀስ ጊዜ አለው ለመሳቅም ጊዜ አለው ለሐዘን ጊዜ አለው ለጭፈራም ጊዜ አለው ድንጋይ ለመጣል ጊዜ አለው ድንጋይ ለመሰብሰብ ጊዜ አለው ለመተቃቀፍ ጊዜ አለው ከመተቃቀፍ ለመራቅ ጊዜ አለው ወር ለመለያየት ጊዜ አለው ለመፈለግ ጊዜ አለው ለመቶ ጊዜ አለው ለማስቀመጥ ጊዜ አለው አውጥቶ ለመጣል ጊዜ አለው ለመቅደድ ጊዜ አለው ለመስፋት ጊዜ አለው ለዝምታ ጊዜ አለው ለመናገርም ጊዜ አለው ለመውደድ ጊዜ አለው ለመጥላትም ጊዜ አለው ለጦርነት ጊዜ አለው ለሰላምም ጊዜ አለው ሰራተኛ ከጥረቱ የሚያገኘው ትርፍ ምንድን ነው ሰዎች ይደክሙበት ዘንድ እግዚአብሔር የሰጣቸው ከባድ የሥራ ጫና የው ሁሉንም ነገር በጊዜው ውብ አድርጎ ሠራው በሰዎች ልብ ዘላለማዊነትን አኖረ ይሁን እንጂ እግዚአብሔር ከመጀመሪያ እስከ መጨረሻ ያደረገውን ማወቅ አይችሉም ለሰዎች በሕይወት እያሉ ደስ ከመሰኘት መልካምን ነገር ከማድረግ የተሻለ ነገር እንደሌለ አወቅኩ ሰው ሁሉ ይበላና ይጠጣ ዘንድ በሚደክምበትም ሁሉ እርካታን ያገኝ ዘንድ ይህ የእግዚአብሔር ችሮታ ነው እግዚአብሔር ያደረገው ሁሉ ለዘላለም እንደሚኖር አውቃለሁ በእርሱ ላይ ምንም አይጨመርም ከእርሱ ምንም አይቀነስም ሰዎች ያከብሩት ዘንድ ይህን አደረገ ይላል ይህ በጣም የሚገርም መጽሐፍ ቅዱስ ክፍል ነው እዚ ጋር 14 ነገሮችን ሰለሞን ሲያነጻጽር እናያለን እዚህ ላይ የተነጻጸሩት ነገሮች ተቃራኒ ነገሮች ናቸው በህይወታችን የሚከናወኑ ነገሮች ናቸው አንዳንዶቹ ከሰው ጋር ባለን ግንኙነት የሚሆኑ ናቸው አንዳንዶቹ ከቁሳቁስ ጋር በምናረገው ነገር የሚሆን ናቸው ለምሳሌ ለመሰብሰብ ጊዜ ያለው አውጥቶ ለመጣል ጊዜ ያለው ይላል ለመውደድ ጊዜ ያለው ለመጥላት ጊዜ ያለውም ይላል ከሰዎች ጋር ባለን ግንኙነት ስለዚህ በምድር ላይ የሚፈራረቁ ነገሮችን በመዘርዘር ብዙ ነገሮች በምድር ላይ እንደሚሆኑ በህይወታችን ውስጥ ብዙ ነገር እንደሚኖር በምሳሌዎች ጠቅሶ 14 ያህል ምሳሌዎች ወስዶ በምድር ላይ ያሉ ህይወታችን ብዙ መፈራረቅ የበዛበት ነው ብሎ ሲናገር እናያለን የሚወለድበት ጊዜ ያለ ሰው ልጅ ሲወለድ ደስታ ሀሴት ይሆናል ዛሬ የወለደ ሰው ጠይቀን እንወጣለን ከዛ ነገ ደግሞ ቀብር ቦታ እንሄዳለን ሰው ሲሞት እናያለን ዛሬ የተወለደው ከተወሰነ ዓመት በኋላ ደግሞ ያው ሁሉም መሞቱ አይቀርም ይሞታል የተተከለው ነገር አንድ ጊዜ ደግሞ ይነቀላል ዳን የተባለው ደግሞ እንደገና ተመልሶ ይታመማል እንደዚህ ህይወት በፍርቅርቆች የተሞላች ነች ነገሮች እየተቀያየሩ እየተቀያየሩ በህይወት ዘመናችን ሁሉ የሚሆኑ ነገሮች ናቸው ብሎ ይናገራል ነገር ግን ዋናው ሀሳብ ሁላችንም እንደወደው አንድ ጥቅሳለ ዚጋ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል በህይወት ዘመናችን ብዙ ነገሮች ውጣ ሙጣውረድ ቢኖርም መከራና ችግር ቢኖርም ደስታ ቢኖርም እንደዚህ የሚደበላለቁ ነገሮች የተለያዩ ነገሮች ቢሆኑም እነዚህን ሁሉ ነገሮች እግዚአብሔር የሚቆጣጠራቸው እነዚህን ሁሉ አንድ ላይ አድርጎ ነገርን ሁሉ በጊዜው በራሱ ጊዜና ወቅት ውብ አድርጎ የሚሰራ አምላክ አለን ስለዚህ ሁሉን ውብ አድርጎ የሚሰራ አምላክ እንዳለን ካወቅን በህይወታችን ዘመን ሁሉ የደስታ ቀንም ይሁን የሐዘን ቀን ይሁን የመውደቅ ቀን ይሁን የመነሳት ቀን ይሁን በሚፈራረቀው ነገር ሁሉ እግዚአብሔር ከላይ ሆነ ሁሉ እንደሚገዛ የተረዳ ሰው ልቡ ያረፈ በሚኖርበት ህይወት ዘመኑ ሁሉ የተረጋጋ ትርጉም ያለው ህይወት መኖር ይችላል የሚል ሀሳብ ነው ያለው አንዳንድ ጊዜ በተለይ አዲስ ዓመት ሲመጣ የሚቀጥለው ዓመት እንዲህ አይነት ዓመት ይሆናል መግቢያውም ላይ ብያለሁ ብለን እናስባለን ከፍታ የሚሆንበት እንላለን ነገር ግን እንዳሰብነው አይሆንም ህይወት ሁልጊዜ መከራ የሌለበት አይደለም አንዳንዶች ከአሁን በኋላ በአንተ ህይወት ምንም አይነት ችግር መከራ መርገም አይኖርም ብለው የሚናገሩን አሉ ነገር ግን ህይወት እንደሱ አይደለም መጽሐፍ ቅዱስም እንደሱ አያስተምረን በአለም እስካለን ድረስ መከራ አለ ችግር አለ መውጣት አለ መውረድ አለ ፈተና አለ በብዙ ነገር ውስጥ እናልፋለን ምንም አንሆንም ሁልጊዜ መልካም ይሆናል ብለን እንድናስብ አይደለም መጽሐፍ ቅዱስ የሚያስተምረን በምንም አይነት ሁኔታዎች ውስጥ ብናልፍ በምንም አይነት ችግር ውስጥ ብናልፍ ሁሉን የሚገዛ ሉዓላዊ የሆነ አምላክ አለን ሁሉን የሚቆጣጠር ሁሉንም በጊዜ ውብ አድርጎ የሚሰራ መጥፎ ናቸው አስቸጋሪ ናቸው በህይወቴ ለምን ሆኑ ብለን የምናጉረመረምባቸው ነገሮች እንኳን ወስዶ እግዚአብሔር በጊዜውና በሰዓቱ ክፉ ከተባለው ነገር መልካም ነገር ማውጣት የሚችል እንደሆነ የሚያስተምረን ነው በእያንዳንዳችን ህይወት ወደኋላ ዞር ብለም ስናይ በጣም ያዘንባቸው ደስ ያልተሰኘንባቸው እግዚአብሔር ይህን በህይወቴ ለምን አረገ የምንልባቸው ወቅቶች ይኖራሉ ካለፉ በኋላ ግን ወደኋላ ዞር ብለን ስናይ ምናልባት እነዛ ወቅቶች ለህይወታችን እድገት ዋና ቁልፍ የነበሩ ምናልባት ከእግዚአብሔር ውጭ የያዝናቸውን ነገሮች ያስጣሉን በእግዚአብሔር ላይ እንድንጣበቅ ያደረጉን ከንቱውን ነገር እንድንጥልና ትልቅ ወደሆነ ዋና ወደሆነ ነገር እንድንመጣ ያደረጉን ነገሮች ሊሆኑ ይችላሉ በተለያዩ በመጽሐፍ ቅዱስ በምናያቸው ሰዎች እንደዚህ አይነት ነገሮች አልፈዋል ዮሴፍ በጣም በብዙ ጣውረድ አልፏል ያለ ወንጀሉ ተጥሏል በእስር ቤት ማቅቋል በሐሰት ተከሷል እነዛ ነገሮች ሁሉ ግን በባርነት ደግሞ በግብፅ እንዲሸጡሉ ሆኗል እግዚአብሔር ግን ያንን ሁሉ ያሳለፈውን ክፉ መልካም ነገሮች ሁሉ የተማረውን ነገር ሁሉ አምጥቶ እግዚአብሔር ለክብር ተጠቀመበት ህዝቡ ከባርነት አንድ ቀን እንዲወጣ መንገድ እንዲያመቻች እግዚአብሔር ለበጎ አደረገው ስለዚህ ሶስተኛ ሰለሞን የሚናገረው ነገር ህይወት በብዙ ዝብድርቅ ያለ ነገር የተሞላ ነው ነገር ግን ለዓላዊ አምላክ አላችሁ ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ አላችሁ ይህንን አስቡ ብሎ ሲናገር እናያለን አንድ ሰውዬ አንድ ጊዜ እንዲህ ብለው ተናገሩ ባለቤቴ ጥልፍ መስራት ትወዳለች አሉና ማታ ማታ ቤት ስመጣ ራት ከበላም በኋላ ደክሞኝ ሶፋ ላይ ቁጭ ብዬ እሷ ደግሞ ከፊት ለፊቴ ነው ቁጭ የምትለው አንድ ጥልፍ ስራ በጨርቅ ላይ ትሰራለች አሉ እና ጊዜ ስትሰራ ጨርቁን ጥልፉን አየዋለሁ እሷ የሚታያት የፊት ለፊቱ ነው እኔ ደግሞ የማየው የጀርባውን ነው አሉ እኔ ከጀርባ ሳይ ሁል ቀን የማየው ነገር ምንም ስዕል አይታየኝም ጥሩ የሆነ ምስል ነገር የለውም ክር የተቆረጠ የተበጠሰ ብቻ ነው የሚታየኝ እና ምን እየሰራች ነው ሴትዮ ይህን ሁሉ ጊዜ የምታጠፋው ምንድን ነው እየተሰራ ያለው ይሄ ነገር መቼ ነው መልክ የሚያመጣው እያልኩ አስብ ነበር አሉ አንድም ቀን ግን በዛ በሷ በኩል ሄጄ እየሆነ ያለውን ለማየትም አልፈለግኩም አልሞከርኩምም አሉ ብዙ ቀናት እንደዚህ ስትሰራ ከቆየች በኋላ አንድ ቀን ጥልፎ አልቆ አነጠፈችው ጠረጴዛ ላይ ጠረጴዛ ጨርቅ ነበር አንጥፈዋየው አሉ ሳየው በጣም የሚያምር የሚገርም ምስል ያለው ነው በጣም ደስ የሚል አርትን አሉ ከዛ ገርሞኝ እንዲሄ ነገ ራሱ ነው ብዬ ገልብጬ የሳየው ያው ሳየው የከረምኩት አይነት የተቆራረጠ ምንም መልክ የሌለው ነገር ነው ስመልሰው ውብ ሆኖ የተሰራ ነው አሉ አንዳንድ ጊዜ የእኛ ህይወት የህይወታችን የሚሆኑ ነገሮች የሚፈራረቁ ነገሮች ከኋላ ሰውየው ሲያዩ እንደነበረ እንደዛ አይነት ናቸው ትርጉማቸው አይገባንም ችግሮች ለምን በህይወት ይመጣሉ እነዚህ ፈተናዎች ለምን ወደ እኔ ይመጣሉ ለምን እግዚአብሔር በዚህ ውስጥ ያሳልፈኛል የምንላቸው የሐዘን ቀኖች የክፉ ቀኖች የምንላቸው ብዙ ቀኖች ይኖራሉ እግዚአብሔር ግን ዋናው ዲዛይነር የህይወታችን ተቆጣጣሪና ሉዓላዊ የሆነ አምላክ በስራ ላይ ነው እሱ የሚሰራ ሁሉ ትክክል ነው አንድ ቀን ሁሉን ሰርቶ ምናልባት በዚሁ ምድር እያለን አንዳንዶቹ ነገሮች ይገቡናል አንዳንዶቹ ግን ገና ወደ ጌታ እስክንሄድ ድረስ ላይገቡን ይችላሉ ግን ሁሉን የሚቆጣጠር ሁሉን የሚገዛ ጌታ ነገርን ሁሉ በጊዜው ውብ አድርጎ የሚሰራ ጌታ አለን ስለዚህ በሐዘን ውስጥ ብንሆን በክፋት ውስጥ ብንሆን በችግር ውስጥ ብንሆን አይናችን እሱ ላይ ከሆነ ለዋላዊ አምላክ እንዳለን ካመንን እያንዳንዱ ነገር ችግርም ይሁን መከራም ይሁን የሚሆነው ነገር ሁሉ በደስታ ለመቀበል በምስጋና ለመቀበል ለመጽናናትም አቅምና ጉልበት እናገኛለን ሐዋርያ ጳውሎስ በሮሜ ምዕራፍ 8 ቁጥር 28 ላይ እንደዚህ ይላል ምናቀው ጥቅስ ነው እሱ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል ለሁሉ ሰው ሁሉ ነገር በጎ ይሆናል ላይልም ይሄ ጥቅስ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ እግዚአብሔርን ከልባችን የምንወድ ከሆነ ለእግዚአብሔር ህይወታችንን የሰጠን ከሆነ በምድራዊ ቁሳቁስ ላይ ሳይሆን በእግዚአብሔር ላይ ልባችን ያረፈ ሰዎች ከሆንን እግዚአብሔርን የምንፈልግ ሰዎች ከሆንን እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ እነዚህ የተጠሩ የተባሉት በጌታ በኢየሱስ ክርስቶስ አምነው የዳኑ ሰዎች ናቸው እነዚህ የተጠሩ ሰዎች እግዚአብሔር ለትልቅ ነገር ያጫቸው ሰዎች ናቸው የተጠሩ የሚለውን ምዕራፍ ስምንትን ስታነቡ እነዚህ የጠራቸውን እግዚአብሔር የመረጣቸውን ማን ይከሳቸዋል የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው እያለ ይናገራልና ልጁ በብዙ ወንድሞች መካከል ቁጥር 29 በኩር ሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል አስቀድሞ የወሰናቸው እነዚህን ጠራቸው የጠራቸው እነዚህን ደግሞ አጸደቃቸው ያጸደቃቸው እነዚህን ደግሞ አከበራቸው ይላል ወገኖቼ በሕይወታችን የሚፈራረቀው ነገር እግዚአብሔር ለበጎ ለመልካም አድርጎ እንደሚሠራው ካመንን በተለይ ጌታችን ኢየሱስ ክርስቶስ ለበደላችንና ለኀጢአታችን በመስቀል ላይ የተሰቀለው የሞተልንን ጌታ የሕይወታችን ጌታና አዳኝ ካረግን በእኛ ሕይወት የሚሠራው እግዚአብሔር ነው እግዚአብሔርን ለሚወዱ እንዳሳቡ ለተጠሩ በፈቃዱ ለሚኖሩ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ ነው ስለዚህ የህይወት ውጣ ብዙ አያስጨንቀንም ልክ ነው ጭንቀት መከራ ሊያጋጥመን ይችላል በፈተና ውስጥ ልናልፍ እንችላለን ነገር ግን አንድ እውቀት አለን እግዚአብሔር ሉዓላዊ አምላክ ነው እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ ነው ስለዚህ በሱ ላይ ልባችን ያርፋል እዚህ ጋር የሚናገረው ነገር አለ ለሰው ዘላለማዊነትን ሰጠው ይላል ሰው የወደፊቱን ማወቅ ይፈልጋል የነገን ማወቅ ይፈልጋል ነገ ምን ይሆናል የሚለውን ነገር ብናቅ ደስ ይለናል አንዳንድ ጊዜ ጌታ ስለኔ ምን ይልሃል እያልን ሰዎች ነቢያት እንዲናገሩ እንፈልጋለን ነገ ምን አይነት ስራ በሰራ ነው ጥሩ የሚሆንልኝ ብለን ብዙ ነገር ብናቅ ደስ ይለናል እግዚአብሔር ግን ብዙ ነገሮችን አይገልጥልንም የሚገልጥልን ግን እሱ ታማኝ መሆኑን እሱ ነገሮችን ሁሉ በጊዜ ውብ አድርጎ የሚሰራ መሆኑን እሱ በነገሮች ሁሉ ላይ ለዋላዊ መሆኑን ካመንንና ካሰብን በግል ጉዳያችን ይሁን በምንጸልበት በሀገራችን ጉዳይ ይሁን በምድር ላይ በሚሆነው ነገር ሁሉ ላይ ለዋላዊ የሆነ ጌታ አለ እሱ ነገርን ሁሉ ውብ አድርጎ የሚሰራ አምላክ መሆኑን ስናስብ ልባችን ያርፋል ሶስተኛው እንግዲህ ሀሳብ በመጽሐፈ መክበብ የምናገኘው ይህንን ነው ህይወታችን ትርጉም ያለው እንዲሆን እርካታ ያለበት ህይወት ለመኖር የመጀመሪያ ከቁሳቁስ ከሚያልፍ ከሚጠፋ ነገር እርካታን አትፈልጉ ነው የሚለን ሁለተኛ ነገር ያላችሁ ነገር ያላችሁ ሀብት ቤተሰብ ይሁን ያለን ነገር ሁሉ ህይወት የእግዚአብሔር ስጦታ ነች ሕይወትን እንደ እግዚአብሔር ስጦታ አድርጋችሁ ስትቀበሉ ስጦታውን ሳይሆን ሰጪውን ስታዩ ከእግዚአብሔር የተሰጠኝ ስጦታ ነው የእግዚአብሔር ቸርነት ነው ብላችሁ ማሰብ ስትጀምሩ ቁሳቁሱ ያልሰጣችሁን እርካታና ረፍት እግዚአብሔር ይሰጣችኋል ስለዚህ የነገር ሁሉ ሰጪ የሆነውን እግዚአብሔርን ተመልከቱ ነው ሶስተኛ ደግሞ ሰለሞን የሚለን ነገሮች ይፈራረቃሉ በህይወት ውስጥ ብዙ ድብልቅ ያለ ነገር ይመጣል ሀዘን አለ ደስታ አለ ትካዚ አለ መደሰት አለ የተለያየ ነገር በህይወታችን ይፈራረቃል ሞት ይመጣል አዲስ ልጅ መምጣት ይመጣል የተለያዩ ነገሮች ይሆናሉ ግን እነዚህ ሁሉ እግዚአብሔርን ለምንወድ እንዳሳቡ ለተጠራን እግዚአብሔርን ፈቃዱን ለመፈጸም ለምንከተል ሰዎች እግዚአብሔር ውብ አድርጎ የሚሰራ አምላክ ስለሆነ መጨረሻው ያማረ እንደሚሆን እንድናመን እግዚአብሔር በዙፋኑ ላይ ያለ ሉዓላዊ አምላክ መሆኑን እንድናስብ ነው የመጨረሻው ሐሳብ ሰፊ ነው መጽሐፉ ግን እንዲሁ በአጭር ለማየት ስለፈለግን ሰለሞን የሚናገረው የመጨረሻ ሐሳብ በህይወታችን ለእግዚአብሔር እንኑር እግዚአብሔርን ለማስደሰት ፈቃዱን ለመፈጸም ከሆነ ህይወታችን ግብና ዓላማ ሕይወታችን ያረፈና የረካ መሆን እንችላለን ነው ምዕራፍ 11 ከቁጥር 9 ጀምሮ እንደዚህ ይላል አንተ ወጣት በወጣትነት ጊዜ ደስ ይበልህ በወጣትነትም ዘመን ልብ ደስ ያሰኝህ የልብህን መንገድ አይንህ የሚያውን ሁሉ ተከተል ነገር ግን ስለ እነዚህ ነገሮች ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ ወቅ ስለዚህ ጭንቀትን ከልብህ አርቅ ክፉ ነገርንም ከሰውነት አስወግድ ወጣትነትና ጉብዝና ከንቱ ናቸውና ይላል በተለይ ሰለሞን እንዳልኳችሁ በስተርጅናው የተናገረው ትምህርት ስለሆነ ከሱ ያነሰ ላላቸው ጎልማሶች ከሆኑ ወጣቶች ለሆኑ ጎበዞች ለሚባሉ ለነሱ የተናገረው ነው አንተ ወጣት በወጣትነት ጊዜ በጣም ደስ ይበልህ ደስ ያሰኘህን ነገር ማድረግ ትችላለ በሚያስደስት ነገር ሁሉ መንገድ መሄድ ትችላለ አይን የሚያየውን ሁሉ ደስ ያለህን ባህል መከተል ትችላለ ነገር ግን ስለ እነዚህ ነገሮች ሁሉ እግዚአብሔር አንድ ቀን ወደ ፍርድ ያመጣሃል እግዚአብሔር አንድ ቀን በህይወት መጨረሻ ላይ አንድ ቀን እሱ ፊት ክስት ቀርብ ለኖርክበት ኑሮ ይጠይቀሃል ምክንያቱም ህይወትን የሰጠህ እግዚአብሔር ነው እንድትኖር የፈጠረህ እግዚአብሔር ነው ሰው የተፈጠረው በምድር ላይ የእግዚአብሔርን ፈቃድ ለማድረግ ነው አይ የእግዚአብሔርን ፈቃድ አልፈልግም ደፈለግኩ ኖራለሁ ብትል መብት ነው ማድረግ ትችላለህ አንድ ቀን ግን እግዚአብሔር ወደ ፍርድ እንዲያመጣ ወቅ ስለዚህ ወጣት ነኝ ጎረምሳ ነኝ መልክ አለኝ ውበት አለኝ ገንዘብ አለኝ ብለህ በፈለግከው ነገር መኖር ትችላለህ ነገር ግን አንድ ቀን ወደ ፍርድ ደግሞ መምጣት እንዳለ መርሳት የለብህም ስለዚህም ማስተዋል አለብህ ይላል እንደገና ምዕራፍ ሁለት ላይ ከቁጥር 13 ጀምሮ እንደዚህ ይላል የነገርን ሁሉ ፍጻሜ እንስማ ይህ የሰው ሁለን እግዚአብሔርን ፍራ ትእዛዙንም ጠብቅ እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጠዋልና ብሎ ይናገራል የነገር ሁሉ ፍጻሜ ይህ ነው ይላል ሰለሞን ይመስለኛል በጣም ብዙ ነገሮች በህይወቱ ተበላሽተዋል እግዚአብሔር ድንቅ ነገርም አድርጎለታል። ጥበብን ሰጥቶት ሞገስን ሰጥቶት በጣም ትልቅ ንጉስ አድርጎት ነበረ ባለፈው እንዳየነው ነው ደግሞ እርካታን ከተለያዩ ነገሮች ሁሉ ለማግኘት ሞክሮ ነበረ ግን አሁን መጨረሻ ወደ ህይወቱ ማለቂያ ላይ ሆኖ መለስ ብሎ ሲመለከት ይሄ ነው መጨረሻው ብሎ ይናገራል እነሆ ሁሉ ነገር ከተሰማ ዘንድ ይላል በአዲሱ መደበኛ ትርጉም የነገር ሁሉ ድምዳሜ ይህ ነው እግዚአብሔርን ፍራ ትእዛዙንም ጠብቅ ይህ የሰው ሁለን ተናዊ ተግባሩ ነው መልካም የሚሆን ክፉ ስውር የሆነውን ነገር ሁሉ አንድ ሳይቀር ማንኛውንም ስራ እግዚአብሔር ወደ ፍርድ ያመጠዋል ይላል በዚህ በምድር የምንኖረው ኖሮ እንደፈለግን ኖረን እንደፈለግን አድርገን ስንሞት በቃ ሞትኩ ብለን የምናልፍበት ነገር አይደለም ለፈጣሪ መልስ ሁሉም ይሰጣል አንዳንድ ሰዎች እግዚአብሔር የለም ይላሉ ሰነፍ በልቡ አምላክ የለም ይላል ይላል መዝሙረ ዳዊት ላይ እግዚአብሔር እንዳለ ማሰብ አይፈልጉም እግዚአብሔር አለ ብለው ካሰቡ አንድ ቀን ደግሞ ይጠይቀኛል የሚል ሀሳብ ስለሚያመጣባቸው ስለ እግዚአብሔር ማሰብ አይፈልጉም የነገሩ መጨረሻ ግን ይሄ ነው ይላል እግዚአብሔር አለ መልካምም ቢሆን ክፉም ቢሆን በህይወት ዘመን ሁሉ የተሰራውን ሁሉ እግዚአብሔር አንድ ቀን ወደ ፍርድ ያመጠዋል ይሄ እማይቀር ነገር ነው ብሎ ይናገራል ስለዚህ ሳይረፍት ሳይረፍድ አንተ ጎበዝ አንተ ጎልማሳ እድሜ ገና አለኝ የምትል ሕይወትህን መርምር ይላል ለእግዚአብሔር መኖር ጀምር በእግዚአብሔር መንገድ መሄድ ጀምር እግዚአብሔርን ደስ የሚያሰኝ ሕይወት መኖር ጀምር ልክ ነው ነፃነት አለ መብት አለ እንደፈለግኩ ልሁም ማለት ትችላለህ ግን አንድ ቀን ደግሞ ፍርድ እንዳለ እንዳትረሳ ያ መጨረሻው ወደ ፍርድ መሄድህ የማይቀር ነው ብሎ ይናገራል እግዚአብሔር ሰውን የፈጠረው ለክብሩ ነው ለክብሩ እንድንኖር የተጠራን ሰዎች ስለሆንን ለእግዚአብሔር ክብር ካልኖርን ህይወት ትርጉም አይኖራትም እንደ እግዚአብሔር ፈቃድ ቃሉ ሚለንን እየሰማን የእግዚአብሔርን ፈቃድ እያደረግን ከኖርን ከምድራዊ ቁሳቁስ ደስታን ከመፈለግ ይልቅ ሁሉ ሰጪ የሆነውን ከሁሉ በረከት ሁሉ ምንጭ የሆነውን አምላክ እያየን እሱ ሉዓላዊ መሆኑን ተገንዝበን በኑሯችን ሁሉ በሰጠን እድሜ በእያንዳንዷ ቀን የእግዚአብሔርን ፈቃድ ለማድረግ የእሱን መንገድ ለመከተል ከወሰንን በምድር ላይ የምኖረው ህይወት ትርጉም ያለው እርካታ ያለው ህይወት ይሆናል አለበለዛ ግን በራሳችን መንገድ ብንሄድ ገንዘብን እያሳደድን ሀብትን እያሳደድን ስልጣንን ሹመትን ዝናን እያሳደድን እግዚአብሔርን ግን ዞር በልብለን ብለን ከህይወታችን እሱን አውጥተን መኖር ከቻለን መብቱ ነው መብታችን ነው ማድረግ እንችላለን ግን እግዚአብሔር አንድ ቀን ወደ ፍርድ ያመጣህሊን አትርሳ ብሎ ሲናገር እናያለን በምድር ላይ የምኖረው ህይወት አንድ ቀን ያልቃል አዲስ ዘመን ይመጣል ሌላ ዘመን ይመጣል ሁሉም ሰው አንድ ቀን የምድር ጉዞውን ይጨርሳል በምድር የምንኖረው ህይወት ትርጉም ያለው ሊሆን እንዴት እንደሚችል መጽሐፉ ይነግረናል በህይወቱ ፍጻሜ ላይ ሰለሞን እግዚአብሔር ከሰጠው ጥበብ ወስዶ ለእኛ የሚያካፍለን ድንቅ ሀሳብ ነው በዚህ መጽሐፍ ውስጥ የተገለጠው ሩቅ ከሄድም በኋላ ማንቀየራቸው ብዙ ነገሮች አሉ ግን እግዚአብሔር ዛሬ ሊመክረን እድል ሰጥቶናል ከቁሳቁስ ነገር ደስታን እርካታን አትፈልጉ ከፈለጋችሁ ከንቱ ነፋስን እንደመከተል ነው ይልቅስ ሁሉን የምሰጠው የሁሉ የበጎ ነገር ሁሉ ምንጭ የሆንኩት እኔ ስለሆንኩ ህይወትን እንደ እግዚአብሔር ስጦታ ተቀበሉ ይለናል በሁለተኛው ሶስተኛው በሕይወታችሁ ብዙ የሚፈራረቅ ነገር ይኖራል ደስታ ሀዘን መደሰት መከፋት ሌሎችም ነገሮች ሁሉ ይሆናሉ ነገር ግን እግዚአብሔር በለዋላዊነቱ ነገርን ሁሉ በጊዜው ውብ አድርጎ ይሰራል ስለዚህ በእግዚአብሔር ታመኑ ክፉ ቀኖችን ቢመጡ እግዚአብሔር ያንንም በጎ ነገሮች ቀኖችን ቢመጡ እግዚአብሔር ያንንም ለመልካም ሊያደርገው የሚችል አምላክ ነው ብሎ ይናገራል አራተኛው ደግሞ ህይወትን ለእግዚአብሔር እንኑር ምክንያቱም አንድ ቀን ወደ ፍርድ ያመጣሃል ይላል በዚህ አጋጣሚ ይህንን መልእክት የምትሰሙ እንዴት ነው ህይወት የትርጉም ያለው ሊሆን የሚችለው በዚህ ምድርም ከሞት በኋላም ባለው ህይወት ያረፈና ትርጉም ያለው ዘላለማዊ ህይወት እንዴት ማግኘት እችላለሁ የምትሉ ሰዎች ካላችሁ የመጀመሪያው ነገር ኃጢአተኛ እንደሆነ መገንዘብ ነው ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል ይላል መጽሐፍ ቅዱስ ሁላችንም በኃጢአት የወደቅን ሰዎች ነ ከአዳም የወረስነው ነው ኃጢአት አለ የራሳችን ኃጢአት አለ የኃጢአት ደግሞ ደሞዝ ሞት ነው ይላል የእግዚአብሔር ቃል ሞት የተፈረደብን ሰዎች ነን ነገር ግን እግዚአብሔር የፍቅር አምላክ ስለሆነ ቸር አምላክ ስለሆነ እኛ በበደልና በኀጢአታችን እንዳንሞት ስለወደደን ጌታ አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ላከው ኢየሱስ ክርስቶስ ወደ ምድር መጥቶ ከድንግል ማርያም ተወልዶ በዚህ ምድር ተመላልሶ በሰው እንደሚፈተን ፈተና ሁሉ ተፈትኖ ግን ያለ ኀጢአት ሆኖ ኢየሱስ ክርስቶስ ለእኔና ለእናንተ በደልና ኀጢአት በመስቀል ላይ ተሰቀለ በርሱም ያምን ኢየሱስ ክርስቶስ እንደሞተለት የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ እያ ልጁን እስኪሰጥ ዓለሙን እንዲሁ ወደዋልና ይላል ስለዚህ እኛ ምናርግ አጢአተኛ የሆነ ሰዎች ኢየሱስ ክርስቶስ ፍጹም ጻዲቅ ፍጹም ንጹሕ ፍጹም ሰው ፍጹም አምላክ የእግዚአብሔር ልጅ የሆነው በእኔ ምትክ በመስቀል ላይ እንደሞተ ማመን ነው ኢየሱስ ክርስቶስ ለአንተ ላንቺ ኀጢአት ሲል በመስቀል ላይ ሞቷል የእኛን ኃጢአት ወስዶ የእኛን እርግማን ወስዶ የእሱን ጽድቅ ሊሰጠን በመስቀል ላይ ሞቷል ጌታዬን ኢየሱስ ክርስቶስ እንደ አዳኛ አምነዋለሁ እሱ በመስቀል ላይ ለእኔ ኃጢአት እንደሞተ አምናለሁ እኔ ኃጢአተኛ ነኝ ኃጢአቴን ይቅርበለኝ ለእኔ ሲል የሞተውን ጌታ ኢየሱስ ክርስቶስ አዳኝ አድርጌ ተቀብየዋለሁ ብለን ስናምን ይህንን በእምነት ስንናገር ጌታ ኢየሱስ ክርስቶስን አዳኛችን እንደሆነ ስንቀበል የእኛ ኃጢአት ፍርድ ይደመሰሳል ኢየሱስ ክርስቶስ ህይወትን ይሰጠናል የእግዚአብሔር ልጆች የመሆን ስልጣን እናገኛለን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል የእግዚአብሔር ልጅነትን ስልጣን እናገኛለን ትልቁ የህይወት ትርጉም ያለው የእግዚአብሔር ልጅ በመሆን ላይ ነው ከእግዚአብሔር ጋር በክርስቶስ አማካኝነት በመታረቅ ነው ከእግዚአብሔር ጋር እርቅ ካረግን እያንዳንዱ ዓለም ማትሰጠንን ደስታ የማያቋረጥ ደስታ ከጌታችን እናገኛለን ህይወታችን ትርጉም ይኖረዋል በምድር ላይ ያለ ነው የተፈጠርነው ለጌታ ስለሆነ ለጌታ መኖር እንጀምራለን። በራሳችን ለጌታ መኖር አንችልም ግን የእግዚአብሔር መንፈስ በአማኞች ህይወት ውስጥ የሚኖረው መንፈስ በእኛ ውስጥ ሲኖር ለእግዚአብሔር ክብር እንድንኖር ያደረገናል ያን ጊዜ አይናችን ከምድራዊ ነገሮች ላይ እርካታ ከማይሰጡ ነገሮች ላይ ይነሳል የሁሉ ሰጪ የህይወታችን ሰጪ የዘላለም የሰጠን ጌታ እንደሆነ ከሱ ጋር ደግሞ አብሮ አትረፍርፎ ሌሎችን በረከት ሁሉ የሰጠን እሱ እንደሆነ አምነን ስንቀበል የህይወታችን ጌታ ስናረገው ከዛ ደግሞ በህይወታችን በሚሆነው ነገር ሁሉ እሱ ሉዓላዊ እንደሆነ የሁሉ ገዢ እንደሆነ ስንቀበል አንድ ቀን ደግሞ በእሱ ፊት ስንቀርብ በኢየሱስ ክርስቶስ ያመኑ እነሆ በክርስቶስ ያሉት ኩነኔ የለባቸውም ይላል የኃጢአት ፍርድ አይጠብቀንም የመጨረሻው ፍርድ የሚያስፈራን አይሆንም ምክንያቱም በደላችን ኃጢአታችን በኢየሱስ ክርስቶስ ተከፍሏል ከኃጢአት ፍርድ ነፃ እንሆናለን ነገር ግን ክርስቲያኖችን ምንሆነ አንድ ቀን ሐዋርያው ጳውሎስ እንደሚለው በክርስቶስ ፍርድ ወንበር ፊት የምንቀርብበት ጊዜ ይመጣል በምድር እንዴት እንደኖር መልስ የምንሰጥበት ጊዜ ይመጣል በዛም ቀን እንዳናፍር ከሚሸለሙት አንተ በጎ ታማኝ ባሪያ በጥቂቱ ታምናል በብዙ ሾመሃለው እንዳለው የከበረ ሽልማት ከጌታ ዘንድ እንድናገኝ እያንዳንዷን ቀን ለጌታ ክብር እንኑር እያንዳንዷን እግዚአብሔር የሰጠንን እድሜ አመት ለጌታ ክብር እንኑር እሱን አስቀድመን በእርሱ ላይ ልባችን እንጥለን እሱ የህይወታችን ጌታና ገዢ አርገን ከኖርን ህይወታችን ትርጉም ያለው እርካታ ያለው እረፍት ያለው ይሆናል ሞት ቢመጣ አያስፈራንም ወደ ጌታችን ነው ምንሄደው ክፉ ቀኖች ቢመጡ አንፈራም ሁሉን የሚገዛ ጌታ ከኛ ጋር አለ በምድር ያረፈ የሰከነ ደስ የተሰኘ እርካታ የሞላበት ህይወት የሚኖረው በጌታ ብቻ ነው ስለዚህ ህይወታችን ከጌታ እንደተሰጠን አርገን መልሰን ለጌታ ክብር እንኑር እግዚአብሔር ይባርካቸው።